ዛሬ ምን መለከተው የብለምና የፒክስልቨርዝን ጊቫዌይ እንዲታረጋችሁ መሳተፍ እንዳለባችሁ በጣም በሰፊ ነግራችኋለሁ። አጭር ቪዲዮናት ነገር ግን ሰፋ ያለ ሐሳብ ማነሳላችሁ በደም ተከታተሉኝ። ምክንያቱ ለመሰላችሁ ብለምና ፒክስልቨርዝ እየተፋከሩ የሚገኙ በጣም የሚገርሙ ኤርድሮፖች ናቸው። እነሱን ካልጀመራችሁ ከኔ ቻናል ላይ 19000 ሰው በላይ ካለበት ላይ ገብታችሁ መሳተፍ ቻላችሁ ወይ ደሞ ሊንካቸውን ነከታችሁ ወይ እነሱ መግባት ቻላችሁ። ነገር ግን ካላችሁ ስለነሱ አንድ ነገር ልበላችሁ። ብለምም ፒክስልቨርዝም ትንሽ የሚያለያያችሁ ነገር አለ። ፒክስልቨርዝ ከጓደኞቻችሁ ጋር እየተጋጠማችሁ ራሱ ከመታወቁ ሰው ጋር እየተጋጠማችሁ ፋይት ሚላለው ከዛ ላይ ገብታችሁ ትጫወታችሁ ኮይን መሰብሰብ ቻላችሁ። በጨማሪም ደግሞ ራሱ ልክ እንደ ብለም ጀነሬት ያደርገውም ደግሞ ፋርም ያደርገ ይጠብቃችኋል። ወደ ብለም በሚመጣበት ሰዓት ደግሞ ብለም ፋርም ማድረግ እንዲሁም ደግሞ ጌሞችን መጫወት ነው እንጂ ልክ እንደ አምስተር ኮምባት ልክ እንደ ሌሎቹ ታብታብ ያደርጋችሁ ተጨማሪም ታገኙት ነገር የለም። ትኬታችሁ ካለቀባችሁ አለቀባችሁ ማለት ነው። ሶ ሁለቱም ደግሞ ጊቫዌይ አዘጋጅቷል። ብለም 40000 USDT ያዘጋጅ፣ ፒክስልቨርዝ ደግሞ 50000 USDT ያዘጋጅቷል ማለት ነው። የUSDT ዋጋ ታውቃላችሁ 0.9 ዶላር ማለት አካባቢ ነውና ቢያንስ በቃ $1 ብንይዘው እና ደግሞ ፒክስልቨርዝ ያዘጋጀው ለ1000 ሰው የሚቆይ ጊቫዌይ ያዘጋጀ ብለም በጎን ደግሞ ለማን እንደሚሰጥ አልተናገረም። ነገር ግን እሱ ደግሞ ከዛም በተጨማሪ ደግሞ ሌላ ጊቫዌይ ያዘጋጅቷል። ሰመር ኮስት ሚል ነበር እሱ እስከ ጁላይ 16 ነበር። ስለዘጋ የግዴታ የመሳተፍ አለባችሁ። ሶ ለመሳተፍ ደግሞ ምን ማድረግ አለብን ልትሉች ያላችሁ፣ ሁለቱም ያስፈልጋችሁ ኦኬኤክስ ዋሌት መክፈት አለባችሁ። ስለ ኦኬኤክስ ዋሌት እንዴት ነግራችሁ፣ ኦኬኤክስ ዋሌት ማለት ልክ እንደነ ባይናንስ ልክ እንደነ ባይቢት እንዲሁም ደግሞ ልክ እንደነ ቶን ዋሌት ራሱን ኤክስቼንጅ እናደርግበት አሪፍ የሆነ ዋሌት ነው ማለት ነው። ኤ ዋሌት እናንተ እንድትጠቀሙት መከራችሁ ለመሰላችሁ ሰው ኢንቬስት ያደርጋችሁ ተጨማሪ ነገር ታገኛላችሁ። ልክ እንደምትመለከቱት በጣም ብዙ ባይሆንም ነገር ግን ሰው ኢንቬስት ያደረኩ ብቻ 0.007 ወይ ደግሞ 0.07 USDT ሰጥቶኛል። ምንም ዋጋ የለውም ነገር ግን ልክ እንደማስጀመሪያ በጣም በጣም አሪፍ ነውና እና ደግሞ በጨማሪ ደግሞ ኦኬክስ መጠቀም ያለብነ ከብዙ ኤርድሮፖች ጋር አብሮ ለመስራት እየወሰነ ነው ወይም ደግሞ አብሮ እየሰራ ነው ያለ። እንግዲህ በጣም ታዋቂ ከሚባሉት ከብለምና ከፒክስልቨርዝ ጋር አብረን ተባብረን ጊቫዌይ እናዘጋጅ ይያሉ ሁለቱ አብረው እየሰሩ ነውና ስለዚህ ሁለቱን ግብታችሁ በተጠቀማቸው እመክራችኋለሁ ማለት ነው። ሶ አሁን ደግሞ ወደ ጊቫዌይ ስቴፕን መጣካላችሁ። ሁለታችሁም ከፒክስልቨርዝም ጊቫዌይ መስራት የምትፈልጉ ከብለም ጊቫዌይ መስራት የምትፈልጉ የብለም እስከ ጁላይ 5 ይቆያል፣ የፒክስልቨርዝ ደግሞ እስከ ጁላይ 1 ብቻ ስለሚቆይ ማለት ነው። አስቀድማችሁ ፒክስልቨርዝን አጠናቃችሁ ወደ ብለም መምጣት ስለምትችሉ ወደ ፒክስልቨርዝ ስንመጣ ሁላችሁም ቦቱን ታቆታላችሁ፣ ቦት ጆይን ታረጋላችሁ። ከዛም ከቻናላቸው ላይ ሊንክ ንኩላችኋል ልክ እንደምትመለከቱት። ከዛም ያንን ሊንክ በምትነኩበት ሰዓት ወዲያው ማለት ነው ራሱ ጆይን ታደርጉ ያረጋችኋል። ወደ ብለም በሚመጣበት ሰዓት ግን የግዴታ አንድ ነገር ማድረግ አለባችሁ። ኤም ነገር ከፒክስልቨርዝ ሊሆን ይችላል። ሁለቱን መንገድ አንድ ላይ ተጠቅሙት መከራችኋለሁ። ብለም ከገባችሁ በኋላ ኦኬክስ ይፈቱ ይላችኋል። ከዛም እናንተ እዛ ላይ ኬዋይሲ ትጨርሳላችሁ ወይም ደግሞ በፓስፖርታችሁ ሊሆን ይችላል፣ በኢንተርናሽናል አይዲ ሊሆን ይችላል፣ በፈልጋችሁት ቬሪፋይ የሚደረግበት ነገር አጠቃላይ ቬሪፋይ ታረጉታላችሁ። ቬሪፋይ አድርጋችሁ እንደጨረሳችሁ ወሳኙ ነገር እዚህ ላይ ይመጣ ማለት ነው። እዛ ላይ ምለዋችሁ ሰው ትንሽ ለማምታታት ሊመስለኝ ይችላል ወይም ደግሞ በደንብ ያለመገባት ችግር ሊሆን ይችላል ማለት ነው። ቻናላቸው የሚለው በቃ ኦኬክስን ቬሪፋይ አድርጋችሁ ከገባችሁ ለጊቫዌይ ተሳታፊ ነው ይላችኋል። ነገር ግን እንደዛ እንዳደረጋችሁ ደግሞ ተሳታፊ አያደርጓችሁም። ለመሰራችሁ ተሳታፊ የሚያደርጓችሁ እዛ ላይ ልክ እንደገባችሁ ከቻናላቸው ላይ ትመለሱና ብለም ላይ ማለት ነው ሊንክ አለች ወይም ደግሞ ከኔ ቻናል ላይ ሊንኩን አስቀምጨላችኋለሁ እንዲቀላችሁ። ያችን ሊንክ ስነኳት ልክ እንደምትመለከቱት ወደ ብለም ጊቫዌይ ወደ 40000 USDT ዌልካም ብሎ ይቀበላችኋል ማለት ነው። ከዛም ጆይን ሚለው ስነኩት ጆይን አድርጋችኋል። ከዚህ በኋላ ቀናችሁ መጠበቅ ነው፣ አናውንስ ሲደረግ እናሳውቃችኋለን። እስከዛው ግን ከጊቫዌይ ተመዝግባችሁ ይላችኋልና ሁለቱንም ልክ እንደዚህ አድርጋችሁ ተመዝግባችሁ ብሳተፉ በጣም በጣም መክራችኋለሁ። በተጨማሪ ደግሞ መጨረሻ ላይ ለእናንተ ደግሞ ነገራችሁ ያሰብኩ መሰላችሁ በጣም አሪፍ አሁንም ኤርድሮፕ መጥቷል። እሱ ደግሞ ዲአር ካሶ ሚምስ ወይም ደግሞ ዶክተር ካሶ ሚምስም ነበረው ችግር የለም። ምክንያቱም ከህልዝ ጋር የሚገናኝ ነው የሚመስል ስታዩት የሆነ ዲኤንኤ ነገር ነው የሚመስልና እሱን የጫወታችሁ ደግሞ ጊዜ አይፈጅባችሁም። በጣም የሚገርም ኤርድሮፕ ነው። የዚህ ኤርድሮፕ ደግሞ አስደሳች ነገር መሰላችሁ ሰው በመጋበዝ ብቻ ነው አብዛኛው ኮይናችሁ የምትሰበስቡት። ሌላ ታስክ አለው፣ ነገር ግን ሰው በመጋበዛችሁ ብቻ በጣም በጣም ብዙ ኮይን ማግኘት ቻላችሁ። እስከ 500 ሰው ድረስ መጋበዝ ቻላችሁ ማለት ነው። ምን ያህል ሰው ስለጋበዛችሁ ምን ያህል ኮይን የሚሰጣችሁ የሚለውንም እዛው ላይ አስቀምጨላችኋለሁ። ገብታችሁ ብትሳተፉበትና ራሳችሁን ታሳድጉበት መክራችኋለሁ። ምክንያቱም ማንኛውንም ኤርድሮፕ ብትሞክሩት መክራችኋለሁ። ጊዜ የሚያጠፋባችሁ ከሆነ ደግሞ ልክ እኔ እንደዚህ እያጠራው እመጣላችኋለሁ። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ስለሌላ ማስተማር እንሰራላችሁ ከፈልጋችሁ ኮሜንት ላይ አስቀምጡልኝ። የዛሬ ቪዲዮ ግን ይመስላል። ይመቻችሁ።